كابزي بمقطال انتيك حتى تدلي بزحات سبات كمتي عنتويون تخلص جي تعيس كان يركا كمزي رأي ويمجلات عت زملكات جل سبات عبكلة تعم زخفلو تي في اللينة ملقتي مقبل زيوم زش جورز وخبر مالو قليهم توتالي زنت قومنا لو قبلوا زيد اللي ونالو مالتي حجي في اللينة أنا كم أقل قلتي نخمزيهم عينة مجلات عدمة بزوح تنقعون زحاتتي سكان سخاتكم ابتقزيتي زقابركم موت انقعاتات نيرو دو ازي ملغت زقاب املاخ ايو نهزب املاخ كتسانان عقل ايو الكم حادة تبعات نيروكم يبرقز حجتو تسيت سلان ريادلنا تزاراري منا لينا اقن انتاي زقابركم مو نقر نيرو ممزن نخالبون ممهاري كخوون مالتيو نبرات عبزل عبزل ريازي بزوح بحالين دي بزوح سبنا ناتو وراد آن الناتي ناين الناتي زغتلو عبيات النات مرداتا عبدووغن نقول حدا نقر بقابرو as a revelation ويكا مجلات بحال متحف كدوسي نقر نخلو بيتروسي كلهم نبيات نهواريات نسب منفس كدوسة مريحون إذا تحفوه أي متحف كدوس كدوس صحف كاعة منفس أملاخ زي نفسه زبالة نتمرت نساب منفكسات نمقنع يتأكمي ويزولو سلازي كدوسان تحفات زلوم إحنا متحف كدوس لنا نريقو سوسان شدوشان متحفتي سلاسان شدوشان ناي سلاسان شعاتنا يقولي كدا سلاسان شعاتنا كأنا حدش كدا نرخوه متحفتي بمقلات سيزمات إيو أو أغن قاب أملاخ إيو إلنا إنا أمن كلانا that's why كاعتي قونونا ناي متحف كدوس سوسان شدوشان تراي نقبل خاون لعلي يعني نقبلنا مودة أتنايز متحف كارا يقامس جو بزحات سبات انتاي يقولو إذا خابك زي أبهيري أتقبلنا كارتي متحف كدوس هاو سلطان زنا أس سلطان أوتوريتي دي كلو أس لتقل حاجة غنيا أي نرأيات مقبال ويكا تقليت اللي نزبل نقر مقبال سي حاجة غنيا أي دبلو ألو of course ميرو حاجة غنيا خوان حسوت قوينو حق تزي قوينو وحاجة غنيا خوان مقيل غن حق تقوينو زبار خد حق أقوينو غن بيقديل أي كونن كان نتمرتين نمقنع أستكم من حق أقوينو كان positively كان رأي أو يقبل أن أي وفي اللي كا إذا عرفت تلتن رغبة دبر هارا عرفت تلتن هارا بيتروس كزار كله سوا خاصة كتالا ما فيس كدوس مصورة ده سي انت أم كوينو زبيل أكرات ألو بيتروس كا زوم تريون زل لهم سبات قعمس ستيو ما يكونو ويسخيرو ما يكونو كم تيو إل دبلو يليو دسا كم تيو إل دبلو أفتو موداتا زمنات كا منفسي على كل سب كان بيو كان بري رأيك في مثل حلمون كأخن بيني وكأزب كان تصفى كله حجنا هنا كل هنا أكون مودة أتازم ناتي ما بلنا إذا مودة أتازم ناتي بحال كانت جزية قوي ثانية تصفر صوص تقل تقلو مستوى الدلو جميرو سلقى حج دلو ما جناك مودة أتازم ناتي تودن أم مودة أتازم ناتي نازل دنا ويك هذا last days ما لذي جزء غير كأ أكون مودة أتازم نات أكون last days بحال هزبو بمنفس كدوس استسنة رأياتن حمتاتن تنبيتاتن كامهار أملاخ أي تقوطبن أي قارتون كامزي أبير كم تقلق الأسابات زيزولو زي رأين بلاتن عبتي كداماي زمن رأيو زنيرو زبوغا أي كنان كمغا أمن أي كباناني غنا جي أبير نزبو زبلون تحدى ألو غينو جي أبير كزاربون فإلي أبزمني أملاخ تزهرنا من فسكا أيوة قارئة. سكع مودة تعلم مساهم أيل نقول تأس كرسوس. ما فسكو دستون كان عن ظهرنا على أملاخ تنقلنا. سلازي أتي تناقل على سبات كفتا يرد عني يوجن جزء أبيهر تحجونا بزمن تزهر وقليل بمن قد حلم تحجون كزهر وقليل بمن قد رأيت تكون جزء أبيهر وحجون كزهر وقليل. نتام متحف مصر أنا أخاك هذا تحلف أي كونتن المتحف كله ستتكا حكي كونتن فكان المتحف كله ستتكا دوكومنتي كونتن جن نسبة أملاك عن زغل يوجن زي ريك جونر استوى على قلقالي خاب جاء بير استقبول لك أخانتا حاونا جون بنيان من قد كريسيان يونان زارة بالله زلنا تارغا خلو تي مينستريم كريسيان تزقبلا متحفين زدنا متحفين the pilgrims progress in nazar wala zina mashab tigrinya turgo kala kha mengede christian zula sti wo masa turgo ma kamtina ta sa ab at christina zgabrto abarkto za the final quest will wika za haji
እትራእይ ዝብል ሽቶ ይጓደሎ ከዓ ካብ ኣብ ዘይፍለ መንገዲ ከዓ ኣብቲ ክርስትናን ኣብ ሂወት ቅዱሳንን ዓብዪ ኣስተዋፅኦ ክትገብር ትኽእል መፅሓፍ እያ። ግን ዋላ ካብ እግዚኣብሔር ኳ ዝተቐበላ ንኾነ ንባዕሉ እቲ ፅሓፍ ረግዞይ ክራ ክዛረብ ከሎ ሲ ንባዕለይ ኣነ ናይ ምዝካር ተኽእሎ ይሰ ትሕቱ ይብል እዩ። ስለዚ ኣብ ገሊእ እውን ዝረሳዕኽዎ ነቲ ዝረእኽዎ ናይ ብሓቂ ከምቲ ዝረእኽዎ ገ ዝገለፅኮውን ኣይመስለኒ ዝብለሉ ኩነታት ኣሎ። ግን ተዝረኣዮ ሓፈሻዊ መልእኽቲ ግን ኣሕሊፍዎ እዩ ዝኣምን። ስለዚ ንሕና ከዓ ብከምቲ ፀሓፋይ ዝበሎ ፖስቲቭ ዎም ቀቢልና ብዙሕ ከዓ ካብ ሓጢኣት ክንልሰናን ናብ ኣምላኽ ኣቢልና ክነቕንዓላን ሂወትና ክንምርምረላን ንኽእል መፅሓፍ ስለዝኾነት ፖዚቲቭሊ ክንፈላ ይግባእ እዩ ኢልና ሓሲብና ኢና ተርጊምና እያ። ኣብቲ ክርስትናዊ ዓለም ከዓ ዓበ ኣበርክቶ ብዙሓት ሰባት ክትባርኽ ትኽእል እያ ኢልና ስለዝሓሰብና ብከምዚ መንገዲ ኢና ርኢና እያ። ዋላ ክፋ ምግላፅ ንኾነት ግን ክንዲ መፅሓፍ ቅዱስ ግን ኣይኮነን። መፅሓፍ ቅዱስ ጥራይ እዩ እቲ ጀንዊን ዝኾነ ሹር ዝኾነ ካብ እግዚኣብሄር ኢልና ንኣምነሉ ተንስሳሽግሸን መፅሓፍቲ ምስንትስራዕ መፅሓፍ ኣይኮነትን። ግን ኣፍኮርስ ካብ እግዚኣብሄር ኣብ ዘመኑ ከዓ ርእሱ ብዘይምስክራይ ሓደገን ኣብ ዘመኑ ደቂ ሰባት ይዛረብ ነይሩ እዩ። ልክ ከምቲ ኣምላኽ ብዙሕ ሰዓን ብብዙሕ መንገዲ ቀደም ተዛረቦ ኢሉ ዝፅሓፈልና ኣብ ዕብራውያን ምዕራፍ ሓደ እጂ ከዓ በቲ ፈጣሪ ኩሉ ዝገበረ ወዱ ገይሩ ተዛርብና ዝበሎ እግዚኣብሄር ኣብ ዘመናት ካብ ምዝራብ ዓዲ ኣይወዕለን። እዛ መፅሓፍ እዚኣ እውን ኣምላኽ ንህዝቡ ምእንቲ ክጠቅም ኢሉ ከምኡ ዓይነት ሓሳብን ከምኡ ዓይነት ሕልምን ነዚ ደንሲረክሙር ዝበሃል ሰብኣይ ከም ዝሃቦሞ ኢና ተረዲእና ኢልና ኢና ተርጉምናያ። ብዙሕ ቴኦሎጂካል ኣርጊመንት ዘለዋን ናብ ካልእ ተወስድና ኣይኮነ ኦንሊ ኮሽን ሪፍታ ሪቨሌሽን ሰባት ገለገለ ሰባት ኖሞር ሪቨሌሽን ኢሎም ዝኣምኑ ስለዘለዉ ካብ ሕጂ ምግላፅ የለን። ሪቨሌሽን ኣብ ራእይ ዮሃንስ ኣኪሙ እዩ። ስለዚ ሕጂ ሪቨሌሽን ንከዳ ኢልና ሲ እንደገና ካልእ መፅሓፍ ንስኽ ዘለና ኮይኑ ኣነ እውን ኣብ ገለ እዋን ኮም መስለኒ ነይሩ ባይ ዘወ ሪቨሌሽን ኦልሬዲ ቀዳማይ ዘለን። ግን ቲ ሪቨሌሽን ክተንዮ ኣለና እቲ ኣምላኽ ኣብ ግዜኡ ንህዝቡ ይግለፅ እዩ። ብሳዕ መወዳእቲ ዓለም ምሳኹም ኣለኹ እየ መፅሓፍ ቅዱስ ክነግረና ከሎ ሲ ዋላ ጎይታና የሱስ ክርስቶስ ምስ ተሰቕለ ምስ ዓረገስ ብተደጋጋሚ እግዚኣብሄር ንሃዋርያ ክዛረቡ ነሩ ንጴጥሮስ ኣብቲ እንዳ ቀርኔሌዎስ ፍሓቆ ቆራብት ከሎ ሕልሚ ዛረቦ ነይሩ። ንጴጥሮስ ንጳውሎስ ኣብ ፍቐዱ ከይድ ከሎ ኣብ መንገድታት እግዚኣብሄር ብሕልሚ ዛረቦ ነይሩ። ስለዚ ከምዝታት ዓይነት ሕልምታት ንራእያትን እግዚኣብሄር ካብታ ዝፈተዋን ዘፍቀራን ምእንታይ ከዓ ርእሱ ዝሓበላ ንሓበሩ ኣይሰወሮን ስጋብ ሕጂ ኣሎ። ንሕጂ እውን ክህሉ እዩ እግዚኣብሄር ብዝተፈላለየ መንገዳት ክዛርበና ይኽእል እዩ። ስለዚ እዛ መፅሓፍ ብኮንኩ ክንሪኣ ኩሉ ሰብ ጠቃሚት እያ ብኸምኡ ኢልና እውን ንሕና ርኢናያ ገብረ ዝከካገለ ነገር ገባርኩ ያ ብጣዕሚ ፅቡቅ ኢኻ ብሬኻያ ተክለዝጊ ምናልባት ከምዚ ክትብሎ ፀናሕካ እቲ ንሕና እነምልኮ ኣምላኽ ያው ኣምላኽ እዩ። ሕጂ እውን ምሳና ዘሎ ኣምላኽ እዩ። ስለዚ ዝዛረብ ኣምላኽ እዩ። ኣብዚ ዘመን እዚ እውን ዝዛረብ ኣሎ ኢልና ኢና ንኣምን። ግን እቲ ከምቲ ክጥቀት ፀንሐ እግዚኣብሔር ጣሕ ዘይኮነ ሰይጣን እውን ዝዛረብ እዩ ማለት እዩ። ሕጂ ከመይ ጌርና ንፈላለዮ ነቲ ናይ ኣምላኽ ፅቡቅ ጌርካ ገሊፅካ ኣለካ ማለት እዩ። እዛ መፅሓፍ ብፍላይ ንክርስቶስ ጥራሕ እተጠምት መፅሓፍ እያ ማለት እዩ። እዚያ ካብቲ ፍሉይ ዝገብራ ካብ መጀመርታ ክሳዕ መወዳእታ ዋላ ንገዛ ርእሱቲ ፀሓፊ ኣዝዩ ትሑት ምዃኑ ትርኢኻ ካብ መጀመርትኡ ማለት እዩ። ገብረ ዝጋሓ ወይ ምናልባት ትውስኮ እንታሃሊ ካብኣ ንእሽተይ ዕድል ክበካ ምስኣታ ሒዝካ ግን እንታይ ከዓ ክትምለስ ምደለኹም እዛ መፅሓፍ ብግልኻ ኣብ ሂወትካ እንታይ ዓይነት ጠውላሕቲ ያ ፈጢራ ወይ ድማ እቲ ዓብዪ መልእኽቲ ናይዛ መፅሓፍ እትብሎስ እንታይ እዩ ካብዛ መፅሓፍ እዚኣ? ሕረይ ኣምላኽ ኣመስገን። ያው ፅቡቅ ጌርኩም ገሊፅኩማ ይኹም ኣብቲ ኩሉ ግን ኣነ ከምቲ ወሳኺ ንእሽተይ ክገልፃ ድክእልሲ እቲ ከምዚ ዓይነት መልእኽትታት ክመፅእ ከሎ ከመይና ክንቅበሎ ዘለና ምንፃግ ትሚኢልካ ጥራይ ንኩሉ ምንፃግ ኣይፅቡቕን እዩ። ብገርህነት ንኩሉ ምቕባል እውን ሓደጋ ኣለዎ ማለት እዩ። ቃል ኣምላኽ መርሙሪ እዩ ዝብለና። ስለዚ ትፅሓፍ እውን ከምኣ ኢሉ እዚ ፅሒፍ የ ደለኹ ሲ ቃል ኣምላኽ ኣይኮነ መፅሓፍ ቅዱስ ኣይኮነ መፅሓፍ ቅዱስ ተፃሒፉ ተወዲዩ እዩ። እዚ ግን ገለ ከስግረና ንገለ ወቅቲ ንገለ እዋን ከስግረና ዝኽእል እግዚኣብሄር ንቤተክርስትያን ዝሃንፅ ኢሉ ዝገለፀለይ ነገር እዩ። ስለዚ ሲ ብከምኡ ክትርእይዎ ሓርኢኹም ቁኑዕ ኮይኑ ተዘይተረኣይኩም እውን ክትነፅግዎ ሓርኢኹም ብዝብል እዩ ኣብቲ መእተዊ ጠቂስዎ ማለት እዩ። ስለዚ ከምቲ ክበሃል ዝፀንሐ እውን ካብ ከምዚ ዓይነት ናይ ራእይ ምግላፃት ዶክትሪን ወይ ከዓ ሰረት እምነት ናይ ቤተክርስትያን
ዓይነ ውፅእን ኢና ማለት እዩ ወይ ዓይነ ተክልን ኢና ማለት እዩ ኩሉ ግዜ ሰረት እምነት ኣብ መፅሓፍ ቅዱስ ዝትርጎም ማለት እዩ ዝምስረት ማለት እዩ ስለዚ እዚኣተን ክንጥንቀቕ ኣለና ኩሉ ግዜ ሰረት እምነት ካብ ምግላፃት ሰረት እምነት ማለት ዶክትሪን ማለት እዩ ኩላትና ንፈልጦ ኢና ምትከላት ናይታ ቤተክርስትያን ማለት እዮም መሰረታውያን ዘይልወጡ ወይ ዘይናቃንቁ ዋጋ ዕዳጋ ዘይትእትወሎም ነገራት ዘይትእትዎም ማለት እዮም እዚኣቶም ካብ መፅሓፍ ቅዱስ ዳይና ክነውፅኦም ዘለና እምበር ካብ ምግላፃት ክእል ክነውፅኦም ከምደይብልና እሱ ባዕሉ ሓቢሩና ኣሎ ልዕሊ ኩሉ ኣብ ሂወትና እታ ዝዓበየተ ክስታይ ትኮናና መለለይት እንታይ እያ ባዕልና እንዲና ነንብቦ መጀመርያት መፅሓፍ ማለት እዩ ባዕልና ኢና ነንብቦ ስለዚ እቲ ናባኻ ናባና ዝሕደረለና ጦብላሕታ ኢና ንርኢ ማለት እዩ ንዓና ክንዲምንታይ ናብ ኣምላኽ ኣቅሪባትና ንዓና ክንዲምንታይ ዝኣክል ሂወትና ክንምርምር ክንፍትሽ ድኻማትና ጉድለታትና ክንርኢ ኣኽኢላትና እዚ ክትርኢ ከለካ እዚኣስ ናብ ህዋት እውን እንተከይዳስ ንሕዋትና ውን ብብዙሕ ነገር ክትጠቅም እያ ትብል ስለዚ ንዓኻ ከይጠቐመካ ስለ ምትርጓም ጥራይ ኢልካ እንተተርጉምካ እዩ ኣይፅቡቕን እዩ ማለት እዩ ግን ንስኻ ልብኻ ምስ መላኣልካ እዩ ስለዚ እቲ ናይ ምትርጓም ሓደ ኣድቫንቴጅ እንታይ እዩ ብኣኻ ይደሓልፍ መጀመርያ ንዓኻ ለዊጡካ ንዓኻ ተንኪፉካ ሽዑኡ ኢኻ ንካልኦት ሕዋተይ ከዓ ብቋንቋኦም ተመፂኣቶምቲ ብዙሕ ክትጠቕሞም ትኽእል እያ ዝብል ነገር ክስታይ ትገብረካ ማለት እዩ ስለዚ ኣብታ መፅሓፍ ግን ኣነ ብሂወተይ ዝተምሃርክዎን ሓደ ክልተ ሰለስተ ነገራት ማለት እዩ ዕሙቅ ዝበለ ነገራት እዩ ትገልፅ ኣብኡ ትገላልፅኡ ከዓ ብጣዕሚ ብዘገርም መንገዲ ብናይ ምድራዊ ውግእ ገይሩ ገሊፅዎ ኣሎ ማለት እዩ ኣብ ምድሪ ብዘጋጥም ውግእ ወይ ዓውዲ ኮይናት ገይሩ ገሊፅዎ ኣሎ ማለት እዩ ሕጂ ካብተን ዝተምሃርክዎን ሓደሓደ መሰረታውያን ነጥብታት ሓቂ ጥራይ ንኣብነት ምዝራብ ናይ ሓቂ ኣብ ሓደ እዋንሲ ኣብ ትሕተት ዝነበሩ ሕዋት ነሮም ኣብቲ ረኣዩ ዝረኣዮ ማለት እዩ ሕጂ ናይ ሓቂ ፍላፃታት ሓቂ እንድሕሪ ወርዊርና ኣሎ ንስ ኮይና ቁሑዮም ድብል ብዙሕ ናይ ሓቂ ፍላፃታት ክንውርውረሎም ጀሚርና ኢሉ ግን እቲ ኣየር ኣብ ልዕሊኦም ዝነበረ እዚ ፀልሚቱ ስለዝነበረ ግን መሊሶም ክቁጥዑ ጀሚሮም እቲ ሓቂ ምስ ወርወርናኣሎም ኢሉ ብካልእ ኣዘራርባ ሓቂ ተዛሪብናዮም ሲ እቲ ሓቂ ክንዲድቕበልዎ ወይ ከዓ እቲ ሓቂ ካብቲ ዝነብሮ ኩነታት ክንዲደውፅኦም መሊሱ ናብ ህለክ ውሽጡ እትይዎም ኢሉ ሽዑኡ ናይ ሓቂ ፍላጣታት ምጥቃም ጥቕሚ ከምዘይብሉ ርኢና ካ ካልእ ፍላጣታት ክንጥቀም ከዓ ወሲና ይብል ሕጂ ብጣዕሚ ዘገርም ስልቲ ወይ ውግእናይ ስልቲ ውግእ ናይ ክርስትያናት እዩ ኣብዚ ድገልፅ ማለት እዩ ማለት ንኩሉ ስገግዝኦም በቦትኡን ኣለዎ ሓቂ እውን ድዝረበሉ ግዜ ኣለዎ ድዝረበሉ ኣገባብ ከዓ ኣለዎ ሓቂ ጥራይ ስለዝኮነ ኣብ ዝኮነ ህሞት ኣብ ዝኮነ ሰዓት ንኩሉ ሰብ እቲ ሚልካ ኣይትድርጎ ሓልውን ኢካ ማለት እዩ መሊሱ ክጎድኦን መሊሱ እውን ክሰብሮ መሊሱ እውን ንድሕሪት ክመልሶ ናብ ህልክ እውን ክእትዎ ይኽእል እዩ ተሓቂ ትተርፍን እያ ግን ሰዓታን ግዜኣን ቦታኣን ሓሊካ ክትነግሮ ከለካ ግን ማለት እዩ እትብ ልዕሊኡ ደሎ ፀልማት ምስተፋንጠጠ እትብ ልዕሊኡ ደሎ ኣሲርዎ ደሎ እቲ ፀልሚትዎ ደሎ ነገራት ምስተገፈፈ ክትነግሮ ከለካ ግን ተሓቂ ብጣዕሚ ተስልጥ ማለት እያ ካልእ ብጣዕሚ ዘገርም ኣገባብ ዝገለፃ ነገር እንተነራ እንታይ እያ ኣብ መንግስቲ ኣምላኽ ሲ ዓበይቲ ዘብለና ኣብ ቅድሚ ኣምላኽ ማለት እዩ ኣነ ብሂወተይ ዝተምሃርኩለን ብትሕትናን ክንዲምንታይ ዝኣክል ብትሕትናን ብፍቕርን ተመላሊስና እዚኣያ ኣብ መንግስቲ ኣምላኽ እታ ዝዓበየት ዓበይቲ ትገብረና ኣብ ቅድሚ ኣምላኽ ማለት እዩ ስለዚ ቅድሚኡ ግን ኣብ መንግስቲ ኣምላኽ ዓበይት ናኣይሽቱና ኣለዉ ድዮም ንዝብል ካል ኣምላኽ እውን ድግፈናይ ማለት እዩ ኣብ ካል ኣምላኽ እንታይ ድብል ኣብ ማቴዎስ 5:19 እምበኣርሲ ካብዘናኣይሽቱ ትእዛዛት ሓንቲ ዝሰዓረ ከምኡውን ንሰብ ዝምሃር ኣብ መንግስተ ሰማያት ንእሽቶ ክበሃል እዩ ኢሉ እናገበረ ዝምህር ግና ንሱ ኣብ መንግስተ ሰማያት ዓብ ክበሃል እዩ ኢሉ ስለዚ ኣብ መንግስተ ሰማያት እግዚኣብሄር ዓብ ድብሎ ኣሎ እግዚኣብሄር ከዓ ንእሽተ እዩ ዝብሎ ኣሎ ናይ ደረጃታት ፍልልይ ኣሎ ማለት እዩ ናይ ኣኽሊላት ፍልልይ ኣሎ ማለት እዩ ናይ ዓስቢ ናይ ሽልማታት ፍልልይ ኣሎ ማለት እዩ ስለዚ ሕጂ ኣብ መንግስቲ ኣምላኽ እምበኣር እታ ዓበይቲ የተብለና ነገር ኣብዛ ምድሪ እዚኣ ክንምንታይ ዝኣክል ብትሕትናን ብፍቕርን ተመላሊስና እዚኣያታ መሰረታዊት ነገር ማለት እዩ እዚአን መሰረታውያን ነገራት እዮም ብትሕትና ዝሃለወ ፀጋ ይሃልወና ማለት ዝሃለወ ፍልጠት ይሃልወና ዝሃለወ ምግላፅ ይሃልወና ዝሃለወ ፈውሲ ይሃልወና ትእምርትን ተኣምራትን ቅብኣት ይሃልወና ግን እዘን ክልተ ነገራት እዚአን እንተዘየለን ከማን ከባላሽወና ከምዝኽእል ዓስብና ከስእነና ከምዝኽእል ናይ ዘለኣለም ሂወት እውን ከስእነና ከምዝኽእል ገሊፅዎ ኣለብኡ ማለት እዩ ዓስብና ጥራይ ዘይኮነ ሂወትና እውን ከስእነና ከምዝኽእል ትሕትናን ፍቕርን ብዘይብሉ ዓይነት ሂወት ንመላለስ እንተሊና ብፍላይ ከዓ ኣገልገልቲ ኮይና ማለት እዩ
ሕጂ እዚኣ ማለት እዩ ካልእ ኣብ ካልእ ቦታ ብጣዕሚ ዝተንከፈትኒ ከዓኒ ሓይለይ ክበኩም ትደልይኹም ኢልዎ ጎይታ ንዕኡ ኣፍትራይ ክዛረቡ ከሎ ቅብኣተይ ክለቀልኩም ትደልይኹም ኢልዎ ግን ንዕኡ ዶይኮነስ ብፍቅሪ ክትዓብዪ ሃረርበሉ ኢልዎ ማለት እዩ። ብጣዕሚ እያ ትገርም። ብፍቅሪ ክትዓብዪ ሃረርበሉ እሞ ሽዑኡ ከዓነ ኣንተኣማሚነ ብዘይስክፍታ ገዚፍ ካብ ዝኮነ ሓይለይን ስልጣነይን ከሰብኩመኩም ኢልዎ ሕጂ ንሕና ትትሕትናን እትን ፍቅርን ድበሃል እዚኦም እዮም ነቲ ናይ እግዚኣብሔር ሓይልን ነቲ ቅብኣትን ክስከምዎ ፅቡቅ ራን ከግብርዎ ዝኽእሉ ማለት እዩ። እዚኣቶም ነገራት ከይሓዝና ግን ንሕና መብዛሕትኡ ግዜ ነቶም ቅብኣት ኢና ሃረር ንብል ማለት እዩ። ነቶም ሓይሊ ኢና ሃረር ንብል ማለት እዩ። ተደለይቲ ስለ ዝኮነ ኣብ ሰባት መብዛሕትኡ ግዜ ኣገዳሲ ስለ ዝገብሩና፣ ተጠመቲ ስለ ዝገብሩና፣ መፍትሒ ሽግር ስለ ዝገብሩና ማለት እዩ። ፈታሕቲ ሽግር ስለ ዝገብሩና ማለት እዩ። ስለዚ ሕጂ ኩሉ ግዜ ልብና ኣብ ምንታይ እንተልና ሓይሊ ክንቅበል ቅብኣት ክንቅበል ግን ጎይታ ግን እንታይ ኢሉ ተዛሪቦ ንዕኡ ሓይሊ ክትቅበሉ ዶይኮነ ፀጋ ክትበዝሓልኩም ዶይኮነ ብቐንዱ ብፍቅርን ብትሕትናን ክትዓብዩ ለምኑ ኢልዎ ከምኡ ክትገብሩ ከለኩም ከዓ ኣነቲ ፀጋይን ተሓይለይን ከዓኒ ፀጋን ሓይልን ከይለመንካ ማለት እዩ ቅብኣት ከይለመንካ በዞም ነገራት እዚኦም እንትዓብና እግዚኣብሄር ትምኢሉ እዩ ኣብ ልዕሊኡ ዘሎ ኣብ ልዕሊየናት ሓይልን ፀጋን ደፍሶ ማለት እዩ። ምክንያቱ እግዚኣብሄር ካል ኣምላክ እንታይ ብል ፀግኡ ንትሑታት ይህብ እዩ ዝብለና ቃል ኣምላኽ ማለት እዩ። ሕጂ እዚ ኣጠማምታና ብጣዕሚ ሽፍቲ ይገብሮ ማለት እዩ። ፆምናን ፀሎትናን ስኒ ኣብ ጉልበትን ኣብ ቅብኣትን ይለቐቀለይ ናብ ዝብል ነገር ዘይኮነ ናይ ትንቢት ፀጋ ኣብ ልዕለ ይለቐቕ፣ ናይ ሃዋርያነት ፀጋ ኣብ ልዕለ ይለቐቕ ናብ ዝብል ነገር ዘይኮነ ነቶም ነዚኣቶም ነገራት ክስከሙ ዝኽእሉ ኣብ መንግስቲ ኣምላኽ ድማ ዓበይቲ ዘብሉና ብፀላእቲ ድማ ተፈራህቲ ዝገብሩና እዞም ክልተ ነገራት ትሕትናን ብፍቅርን ትሕትናን ፍቅርን ማለት እዩ። ሙሴ ነቲ ኩሉ ነገር ክስከም ዝኽኣለ ትሕትና ትሑት ስለዝነበረ እዩ ትሑት ነበረ እዩ ብሎ ቃል ኣምላክ ክዛረብ ከሎ ማለት እዩ ብዛዕባ ሙሴ ክዛረብ ከሎ። ስለዚ ድማ እግዚኣብሄር ከዓ ባሕሪ ኤርትራ ክመቅል ዝኽእል ከዓ ስልጣን ብዘይስክፍቲ ኣቐሚጥዎ ማለት እዩ ኣቐሚጡሉ ማለት እዩ። እቲ ስልጣን እቲ እግዚኣብሄር ናብ ኣሮን ካቐምጦ ይክእልን እዩ። ምናልባት እቲ ስልጣን እቲ እውን እግዚኣብሄር ምናልባት እውን ናብ እያስ እውን ካቐምጦ ይክእልን እዩ። ንዕኡ ዝስከም ማንነት የብሎምን እዞም ሰባት እዚኦም ንዕኡ ዝስከም ምናልባት ፍቅርን ትሕትና የብሎምን። ሙሴ ክንሪኦ ከለና ንደቂ እስራኤል ኣብ በረካ ክንደይ ተሰኪሞ ኣሮን ግን ንእሽተይ ቁሩብ መዓልታት ሙሴ ካብኡ ተፈልዩ እቶም ደቂ እስራኤል ቁሩብ መሰፅቦ ብሉ ጣዖት ንክሰርሑ ኣፍቂዱሎም እዩ ክንሪኦ ከለና ማለት እዩ። እትናቶም ፀቕቲ ክፃወሮ ስለ ዘይከኣለ። ስለዚ ሕጂኣተን ነገራትን ትሕትናን ፍቅርን ኣገደስቲ ምኳነን ትግሃትና ድሌትና ባህግና ኩሉ ግዜ ስንደልዮ ድማ ንረክብ ኢና ንልምኖ ነገር ድማ ንረክብ ኢና ኣብ ቃል ኣምላኽ ማለት እዩ። ስለዚ ዘን ክልተ ነገራት እዚአን ብጣዕሚ ኣብዚአን ክንሰርሕ ከም ዘለና ልማኖና ትጋሃትና ኣብዚአን ነገር ክኮንኩም ዘሎ ብፍቅሪ ክንዓቢ ብትሕትና ክንዓቢ ማለት እዩ። በዚአን ተዓቢና ድማ እግዚኣብሔር ድማ ትማእለያ ደይብሉ ሓይሉን ስልጣኑን ከይተሰከፈ ኣብ ልዕሊየና ክቐምጦ እዩ። ንሕና ኣይክንወድቕን ኢና ስልጣን ኣይከውድቐናኒ ንሙሴ ኣውዲቁ ንክሶ ኣውዲቁዎ እዩ ንሳምሶም ንሳኦል ኣውዲቁዎ እዩ ቀሊል ነገር ከይመስለና ብዙሓት ኣብ ዘመና ንሪኦም ዘለና ኣገልግልቲ እውን የውድቆም እዩ እዚ ነገር ዝተዘይብሎም ማለት እዩ። ብዓብ ሓይሊ ብዓብ ፀጋ ብዓብ ቅብኣት ይለዓሉ ግን እዘን ነገራት እዚአን ከይሃ ኣለዋ ክተርፋ ከለዋ ግን ምውዳቅ መፅእ ማለት እዩ። መንግስቲ ኣምላኽ ተፅረፍ ቤት ኣምላኽ ተፅረፍ ንሕና ድማ ዓስቢ ደይብልና ንኽቦ ማለት እዩ። ስለዚ እዚአን ብጣዕሚ ካብኣተን ዝተምሃር ኮነ ከም መጠቃለሊት ካልእ ብጣዕሚ ዝተምሃርክዋ ፍቅርን ትሕትናን ምስጋናን ድማ እዚአን ጎይታ ከዓ ክዛረበን ከሎ ኣብ መንግስተይ እዚኣተን ስተን ዝለዓለ ኣፅዋርየን ኢልዎ ፍቅርን ትሕትናን ምስጋናን ማለት እዩ። በዚአን ድማ ላለ ሰብ እዚአን ተኸደነ ሰብ ፀላእ ክትንክፎ ይክእልኒ ፀላእ ክብድኮ ይክእልኒ እዚአን ፍቅርን ትሕትናን ምስጋናን እዚኣተን ተን ዝለዓለ ኣፅዋርየን ኢልዎ ብስም ኣምላኽ ብስም የሱስ እንዳበልና ንቃወሞ ነገር ኣይኮነን። እሱ ሓይል ኣለዎ። ደም የሱስ እንዳበልና ንፅለዮ ንቃወሞ ነገራት ኣይኮነ ስናቱ ሓይል ኣለዎ። ግን ኣብ መንግስተይ ግን ተን ዝለዓለ ሓይሊ ዘለዎን ግን እዚአንን ኢሉ ፍቅርን ትሕትናን ምስጋናን በዚአን ክንመላለስ ከሎና ግብሪ ፀላእ እንዳፍረስና ኢና ንኽእል። ፀላእ ክጥቀመልና ዘይንኽእል ሰባት ኢና ንኸውን። ፍፁም ናይ ፀላእ መጠቀሚ ክንከውን ዘይንኽእል ሰባት ኢና ንኸውን። ሙሉእ ብሙሉእ እግዚኣብሔር ክጥቀመልና ንኽእል ሰባት ኢና ንኸውን። ኣብ መጨረሻ ከም ሓንቲ ከም ብጣዕሚ ትገርመኒሲ ብዛዕባ ምስጋና ሓይሊ ምስጋና እግዚኣብሔር ክዛርብ ከሎ ጎይታ ነቲ ነዚ ፀሓፊ ክገልፀሉ ከሎስ እንታይ ኢልዎ ኣብዚ ዘበን እዚ ብዙሓት ካብ ደቀይሲ ቅድሚ 100 ዓመት ቅድሚ 70 ዓመት ነገስታት ዝነብርዎ ዓይነት ዝነበሩ መነባብሮ ሂበዮም ከለኩ ኣይመስግኑንን እዮም ኢሉ ልቦም ኣብ ካልእ ጥራይ ክጥምት ልቦም ከዓ ካልእ ከዓ እንደገና ክማጣጠር ኣይመስግኑንን እዮም ኢሉ። ግን ሓደ ኣንጀሎ ዝበሃል ግን ኣብቲ ራእይ ዝረኽቦ ሰብ ኣንጀሎ ግዳም ሓደር ሰብ እዩ ነይሩ።
ኣንጀሎ ግን ኢልዎ ካብቶም ላዕለዎት ሰዓርቲ ካብቶም ሰዓርቲ ተባሂሎም ኣብቲ ናብ ዙፋን ኣምላኽ ኣዝዩ ዝቀረበ ኣብ ክቡር ዝኮነ ዙፋን ተቐሚጡ ዝነበረ ሰብ ኣንጀሎ ማለት እዩ። ግን ግዳም ሓደር እዩ ነይሩ። ኣንጀሎ ግን ኢልዎ ኣንጀሎ ሲ ብሓንቲ ትፋሕሲ ከመስግነና ይሓድር ነይሩ ኢልዎ። ሓንቲ ኣፕል ረኪቡ ሲ ንዓብ ምብዕስ ንኣምላኽ ከመስግነ ይሓድር ነይሩ። እሞ ከዓ ምንታይ እዩ ዝድቅስ ከዓ ምድሪ ከሎ ማለት እዩ ኣብ ናይ ካርቶን ገዛ እዩ ዝድቅስ ነይሩ። ኣብታ ናይ ካርቶን ገዛ እንዳደቀሰ ትፋሕ እዚ ኣፕል ተደሪሩ ከዓ እንዳሓደረ ከመስግነኒ ይሓድር ነይሩ። ነታ ብካርቶን ተሰርሐት ገዛ ድማ ሲ ብህልውናይን ብክብረይን ይመልኣ ነይሩ ኢሉ። ስለዚ እዚአን ተማሂረ ማለት እዩ ፍቅርን ትሕትናን ምስጋናን ዝለዓለ ኣፅዋር ናይ ኣምላኽ የና መንግስቲ ኣምላኽ ማለት እዩ። እተን ብዝለዓለ ሓይሊ ክንመላለስ ዘኽእላና ክልቲ መሰረታውያን ነገራት ድማ ብቐንዱ ፍቅርን ትሕትናን እየን። እዚአን ከይሃለወና እቲ ሓይሊ ዋላ እንተመፀ ነዊሕ ክንጓዓዝን ኢና ወይ ከዓ ክንፅይቕ ኢና ክነባላሽ። እዚአን ተማሂረ ማለት እዩ ካብታ መፅሓፍ ወይታ ባሩ። ብጣዕሚ ፅቡቅ ጌርካ ካ ቀንዲ ትሕዝቶ ናይታ መፅሓፍ ነተን ዓበይቲ ነጥብታት ክትገልፀን ፀኒሐን ዓይውን ንድሕሪት መሊስካኒ ማለት እዩ። ሰኔን ከምቲ ክትብሎ ፅናሕኻ ምናልባት ብዙሕ መልእኽቲ ኣለዎ ክንሪኦ ከለና እቲ መፅሓፍ ኣዝዩ ሰፊሕ ስለ ዝኾነ ናይ ባሓቂ ክግረም ፀኒሐ ማለት እዩ። እቲ ክሳዕ ክንደይ እግዚኣብሄር ሲ ነቲ ኣብዚ እዋን ወይ ድማ ነዚ ኣብዚ ዘመን ዘሎ ክርስትያን ይዛረብ ከም ዘሎ ኢኻ ትርኢ። ኣነ ገዛ ርእሰይ ዝርያ ነይረ ብታ መፅሓፍ ሲ ኣበይ ኣለኹ ገዛ ርእሰይ ክፍትሻ ጌራትኒ ማለት እዩ። ፍቕሪ ትሕትና ምስጋና ኣለና ዲ ከም ኣገልግልቲ ገዛ ርእስና መጀመርያ ክንፍትሽ እትገብር መፅሓፍ እያ። ብብዙሕ መለክዒታት እቲ እንሓልፎ ዘለና ናብራ ገዛ ርእስና በቲ እግዚኣብሔር ዝርዮ መንገዲ ክንርኢ ክንፍትሽ እትገብር መፅሓፍ እያ። ምናልባት ተክሊ ዝገሓ ወይ ኣብዚ ንዓኻ እውን ተመሳሳሊ ሕቶ ክሓተካ ናብ ምውዳእ ናብ ምጥቕላሊላ ንኸይድ ኣለና። ናይዛ መፅሓፍ ጦብላሕታ ኣባኻ ዝገደፈቶ እንታይ እዩ ኣብ ሂወትካ? ምናልባት ኮፍ ናይ ገብረ ዝጊ ክትል ክኾነ ኣይትኽእል እዩ። ግን ኣነ ሓንቲ ነገር እየ ተማሂረ ዕብይ በለት ኢለ ድሓስባ ሳ ከዓ ሓደ ክርስትያን ናብ ጎይታ ምስ መፅሕ ናብ ውግር እዩ ከምዝመፀ ፈሊጥ ናብ ዎር ኢና መፂና ናብ ሓደ ዓበ ኩናት ኢና መፂና። ምክንያቱ ካብ መንግስቲ ፀልማት ናብ መንግስቲ ብርሃን ወዱ የሱስ ክርስቶስ ኣኣተወና እዩ ዝብል እቲ ፅሑፍ። ስለዚ ካብ ሓደ ካምፕ ካብ ሓደ መንግስቲ ናብ ካልእ መንግስቲ ኢና መፂና ገና ዝንብር ዝከለና እተን መንግስታት ቀንሓድ ሕደን ዘይፋተዋ መንግስታት ነናተን ስራዊ ደለዎን ኣብ ሓደ ዓቢ ውግእ ተፀሚደን ዝርከባ መንግስትታት እየን። ስለዚ ናብ ክርስቶስ መፃና ወተሃደራት ኢና ኮይንና ቃል ኣምላኽ ክነግረና ከሎ ከም ንፉዕ ዓቀይታይ ክርስቶስ ከም ወተሃደር ክርስቶስ ኮንካ ምሳይ ምክራ ዝገብ ይብሎ ሃርያ ጳውሎስ ንጢሞቴዎስ ክንዕዶ ከሎ ማለት እዩ። ሕጂ ብሓፈሻ ኣብዛ መፅሓፍ ኣብቲ እንገብሮ ውግእ ኣብቲ እንጓዓዞ ናይ ውግእ ሂወት ናይ ውግእ ጉዕዞ እንታይ ዓይነት ኣፅዋር ክንለብስ እንተለቢስና ኢና ውን ኣልፈውታት ንኸውን እንታይ ዓይነት ናይ ፀላኢ ክፍኣት ኣብ ውሽጡና እንተዘይሃልዩ ኢና ዕውታት ኮይና ትውግእ ክንወፅእ ዝብል ብዙሕ ንኣብነት ዝገብረ ዝክብሎ ፅንሐ ፍቅሪ ትሕትና ዝብላ ኣፅዋራት እየን ንባዕለን እዚአን። ነዘን ኣፅዋር እዚአን እንድሕር ድኣ ዝለበስካ ኮንካ ኣብቲ ቅድሚካ ዘሎ ፀላኢ ዓብ ጉድኣት ከተውርድ ትኽእል ወይ ከዓ ክትጥቃዕ እውን ኣይትኽእልን ማለት እዩ። ምክንያቱ ተቃወሞ እዩ ዝብለና ካል ኣምላኽ ተቃወሞ ቅልስ ከዓ ኣለኩም ቅልስ ምስ መን ምኳኑ ነገረና ቅልስና የብለና ተቅልስና ከዓ ምቅዋም ዘለዎ እዩ ምጥቃዕ ዘለዎ እዩ። ኣፅዋር ለቢስካ ትገብሮ ምቅዋም ትገብሮ ኮይናትን ከዓ እታ ዓይነት ኣፅዋር ንኣብነት ምዕራፍ ሽዱሽተ ምካና ንፈልጦ ኣብ ቁጥሪ 10 ጀሚርካ እንዲ ዓይነት ኣፅዋር ክንለብስ ከም ዘለና ኣያናይ ኣፅዋር ንምንታይ እዩ ዝጠቅመና ዝብል ብሓደ ተገሊፅሎ ማለት እዩ። ስለዚ እዚ ነገር እዚ ክርዳኣና ይግበኦ እዩ። ነብሲ ወከፍና ናይ ክርስቶስ ወታደር ኢና። ወታደር ካ ኩሉ ግዜ ኮንሽስ ኮይኑ ብጣዕሚ ትኩር ኮይኑ እዩ ኣብቲ ደገልግሎ መንግስቲ ወይ ከዓ ዝሰርሓሉ ክንቀሳቀስ ዘለዎ። እዛ መፅሓፍ እዚኣ ዝዓበየ ዝነገረትና ከዓ ኣብ ውግእ ከም ዘለና እሞ ኣብ ውግእ ከዓ ከምዚ ዕርፊ ሒዙ እንድሕሪ ዝጥምት ዘይኮነስ
ናብቲ ቅድሜና ዘሎ ተሓፂፅልና ዘሎ መቀዳደሚ ናብቲ መቀዳደሚ ከይንኸይድ ከዓ ዝቃወመና ዘበለ ከዓ እናተቃወምናን ንቑሕ ዝኾነ ኣእምሮ ክንነብር ከም ዘለና ካብ ኩሉ ስጋዊ ዝኾነ ባህርያት ነቲ ምድራዊ ኣካላትና እናቀተልና ክንነብረሉ ክንነብር ከም ዝግባአና እያ ትመረካ። ምናልባት ኣብ ኤፌሶን ኣሎ ገለገለ ሓሳባት ስፍረ ስጋ ኢልዎ ዘሎ ቶም ኣጋንንቲ ኣብኡ ትራእይ ብፍላይ ኣብ ቀዳማይ ክፋል ክጥቀሙ ከለዉ ንኣመንቲ ክጥቅዕዎም ከለዉ ንኣመንቲ ክጥቀምሎም ከለዉ እዞም ናይ ከምዚ ዓይነት ናይ ክፍኣት መናፍስቲኦም ድመፁ ነይሮም ናይ ንኣብነት ናይ ፅልኢ መናፍስቲ ንሰደሎም ነርና ይብል ክሰድሎም ከለዉ ነበርኩ ይብሎም ናይ ባእሲ መናፍስቲ ናይ ቀንኢ መናፍስቲ ብፍላይቲ ናይ ቀንኢ ድብል ብዙሕ የሸግሮም ከም ዝነበረ ናይ ቁጣዓ ናይ ምፍልላይ ኣብ ማእከሎም ከመይ ገይሮም ዝርግርክብሉ ከም ዘለዉ ካብቲ ካብ ሰይጣን ድመፅእ ፍላፃ ማለት እዩ። ስለዚ ኤፌሶም ከዓ እንታይ ድብለሎ ካብ ሰይጣን ዝመፅእ ፍላፃታት ከመይ ጌርኩም ክትቃወም ከም ዘለኩም ነዚ ፅዋር እዚ ልበስዎ እዩ ከዓ ድብለና ኣብ ኤፌሶም ምናልባት ተና ፅዋራት ንክዳኣ ርኢናየን እዛ ናይ ኤፌሶን በጊ መክእል ክንብባ ምዕራፍ 6 ካብ ቁጥሪ 10 ጀሚርካ ዘሎ ዘረፈሰ ኣሕዋተይ ብጎይታ ብፅንዓት ሓይሉ ንበርትዑ የተቐልስና ምስ ሕልቅነትን ስልጣናትን ገዛእቲ ፀልማት ገዛእቲ ዓለምን ምስ መናፍስቲ እከይ ናብ ሰማያት እምበር ምስ ስጋ ደምን ኣብ ምድሪ ኮነን እሞ ነፍሕሶ ሰይጣን ምቋሙ ምእንቲ ክእሉስ ኩሉ ኣፅዋር ኣምላኽ ዝበዝሑ። ስለዚ በታእኪቲ መዓልቲ ምቋም ምእንቲ ክእሉስ ኩሉ ምሰስለጥኩም ዶ ክትብሉስ ብዘሎ ፅዋር ኣምላኽ ኣልዕሉ ደጊም ሕቆኹም ብሓቂ ተዓጢዕኩም ድርዕ ፅድኩም ተኸዲንኩም እዚአንተን ኣፅዋራት ማለት እዩ ነቲ ናይ ወንጌል ሰላም ምድላው ኣብ ኣጋርኩም ከማሳእን ኣትኹም ደው ክትብሉ ምስናይ እዚ ኩሉ ነቲ ናይ ክፉእ ርሱን መንትግ ዘበለ ክተጥፍእሉ እትኽእሉ ዋልታ እምነት ኣልዕሉ ናይ ምድሓን ቁርዓ ርእሲ ኣእትዉ ናይ መንፈስ ሰይፉ ማለት ካል ኣምላኽ ከዓ ሓዙ ዳበለ ነግረና ማለት እዩ ካብ 17 ደሎ። ስለዚ ካብታ መፅሓፍ ብሓፈሽ ዝተምሃርናዮ ናብታት ተፀዋዕናላ መንግስቲ ኣምላኽ ኣብዚ ምድሪ ዝኸለና ምስ መንግስቲ ሰይጣን ዓብዓበ ኩናት ከም ዘለና ነዚ ኩናት እዚ ብዝግባእ ክነፅኦ ንድሕዳ ኮይና ከዓ ካብቲ ቶም መናፍሲ ዝጥቀምሉ ካብ ቅንእን ባህርያትና ኢልና ንሓስቦ ማለት ቅንኢ ባእሲ ሻራ ምፍልላይ ወደሎ ባህርያትና ዝመስለና ናይ ሰይጣን ነገር ከዓ ብኡ ኣቢሉ እዩ ናዓንላ ኣፅዋይ ኣብ ገለ ቦታ ሃዋርያ ጳውሎስ ትዛረብ ከሎ ንሰይጣን ስፍራ ኣይትፈትሉ ኣይትሃብዎ እዩ ስፍራ ኣይትሃብዎ ንሰይጣን ይብለና ሰይጣን ከይብለፀልና ካ ውድቱ ከዓ ንስሕቶን ኢና ከዓ ጳውሎስ ካ። ስለዚ ሰይጣን ዝጥቀመሉ ባህርያት ከህልወና እሞ እቲ ባህርያት እንተለና እዚ ንሰይጣን ምቹእ ስለዝኾነ ንዓና ከም ሓደ ዓብበይ ዝጥቀመልና ክእል እዩ ዋላ ክርስትያናት ከለና ማለት እዩ። ስለዚ ኣፅዋር ኣምላኽ ንልበስ እዘን ባህርያት እዚአን ከዓ ኣብ ውሽጥና ክህልዋ ንፈትሽ እሞ ኣብ ሽዑ ዕዉታት ክንከውን ኢና ዝብል ዓብዪ ነገር የተማሂረ ካብታ መፅሓፍ ማለት እዩ። ጎይታ ይባርካ ጎይታ ይባርኽካ ተክለ ዝግሓወይ ብጣዕሚ ብሉፅ ዝኾነ ምግላፃት እዩ እዛ መፅሓፍ ዘለዋ እስኻውን ብዙሕ ነገር ከተካፍለና ካብ ፅናሕካ ንገዛእ ርእሰይ እውን ብዙሕ ነገር ተባሪኸለኹ ማለት እዩ ካብቲ ናትካ ምግላፃት እውን ብሓፈሻ ክንሪኦ ከለና ኣብዛ መፅሓፍ ሓደሓደ ቅሩብ ፍልይ ዝበለ ምግላፃት እውን ዝጥቀሰላ መፅሓፍ እያ። ምናልባት ተዳ ዝተባሂልኩምላ ወይ ንድሕሪት መልሰኩም ከዘክረኩም እየ እንታይ ይብል እቲ ኣብዚ ምድሪ ዘሎ ስጋዊ ዝምድናናስ ኣብ መንግስቲ ሰማይ ይቕፅል እዩ ይብል ኢ ሓደ ኣገልጋሊ ዝነበረ ምስ በዓልቲ ቤቱ ኣብ ሰማይ እውን ረኺብዎ። እዚ ምናልባት ንገሊእ ሰብ ግር ዝበሎ ኣሎኖ እንታይ ክንብል ንኽእል ብዛዕባ እዚ እዚ ናይ ምድራዊ ስጋዊ ዝምድና ብርግፅ ጎይታ ክዛረብ ከሎ ወንጌል ማቴዎስ ኣብ ሰማይ ዓይነቱን ዓይነት ተኣታተውን ኢና ብግልፂ ጎይታ ይቐምጦ እዩ ሰብኣይን ሰበይትን እንታይ ዓይነት ዝምድና ኣሎ ክንብል ንኽእል እቲ ኣብኡ ቐሚጥዎ ዘሎ ኣብ ግምት ብምእታው እቲ ሪሌሽንሽፕስ ይቕፅል እዩ ዝብለው እንተ ደኣ ዝተባሂልና ኣሉስ ጥቡቅ ዝኾነ ዝምድና እውን ክህልዎም ንሪኦም እቶም ሰብኣይን ሰበይትን ምናልባት ገብረ ዝግናባኻ ክኸይድ ኣረ ኣምላኽ መስለ ኣነ እኳ ብዛዕባ ኣስተረዳእ እኳ
ያው መቼስ ኣነ ከምቲ ዝበልካ ፀሓፍቲ ኮና ተርጎምቲ ኢና እቲ ናቱ ልቢና ክንገልፅ ክንፍትን ማለት እዩ። ኣነ ካብቲ ዝተረድ ቃል ኣምላኽ ብንፁር ሲ እቲ ከም መላእኽቲ ዳኣ እምበር ኣብኡስ ምእታዊ ምትእስታው ከምዘየለ ገሊፅዎኣሎ። ስለዚ ክምርዓውዮም ወይ ከዓ ተመሪዖም ሰብኣይን ሰበይትን ኮይኖም ይቅፅሉ ወይቲ ሪሌሽንሽፕ ይቅፅል ማለት ኣይመስለንን። ግን እቲ መሬት ዝነበረና ኣብ መሬት ክንሪኦ ከለና ሲ ሰብኣይ ኣሎ ሰበይቲ ኣለው እዚኦም ቅርበት ኣለዎም ማለት እዩ። ምስኦም ደቀም ኣለው ደቂ ሓትነታት ኣለው ድሓር ደቂ ዓዲ ጎረባብቲ ኣለው ማለት እዩ። ሕጂ እቲ ለቨል ናቱ እቲ ቅርበት እቲ ሪሌሽንሽፕ በበይኒ ማለት እዩ። ሕጂ ኣነ ምናልባት ነዚ ቅርበት እቲ ቅርበት ሲ ስቲል ይቅፅል እዩ። ንምሳሌ ሲ ኣብዚ ኣብ ምድሪ ወድና ዝነበረ ወይ ከዓ ኣቦና ዝነበረ ሲ ኣብ ሰማይ ምስ ከደ ግን ከምዚ ሓደ ደይንፈልጡ ካልእ ካብ ካልእ ምድሪ ዝመፀ ካብ ካልእ ንምሳሌ ካብ ቻይና ድዩ ካብ ጃፓን ዝነበረ ሓደ ቅዱስ ምስኡ ዓይነት ማዕረ ክስታይ ዘለዎ ሪሌሽንሽፕ ኮይኑ ይቅፅል እዩ ንምባል ንዘይምባል ኮይኑ ይስማዓኒ ደረጃታት ወይ ፍልልይ ከም ዘለዎ ማለት ሲ ንከምዚኣ ንምግላፅ ዝሓሰባ ኮይኑ ይስማዓኒ እቲ ሪሌሽንሽፕ ኣቦ ወዲ ጓል ሓፍቲ ገለመለ ድብል ሲ ኣብቲ ሰማይ ስቱታት ምልላይ እውን ከም ዘሎ ማለት እዩ። ምልላይ ሲ ከም ደሎ ዳ እምበር ሰብ ሓንሳ ኣብኡ ምስ ከደሲ መን ኣቦኡ ነይሩ መን ሓቡ ነይሩ መን ሓፍቱ ነራ መን ከዓ ሰበይቱ ነራ ገለመለ ኮምፕሊትሊ ዘይፍለጠሉ በ ኩሉ ሓደ ዓይነት ከም መልኣኽ ዓይነት ኮይኑ ትሚሉ ሂወቱ ዝቅፅለሉ ዘይኮነስ እቲ ኣብ ምድሪ ዝነበረ ነገር ምክንያቱ ናይ ምድሪ ነገራት እውን የልዕሉ እዮም ኣብ ምድሪ ከምዝነርና ከምዝነርና ተባሃሉ ድኻማቶም እውን ገልፅሉ ነይሩ። ነዚ ንምግላፅ ኮይኑ ስማዕነት ቅርበት እቲ ሪሌሽንሽፕ ኣብ ናብ ሰማይ እውን ይቅፅል እዩ ንምባል ዳ እምበር እቲ መርዓ ይቅፅል እዩ ማለት ኣይምስለንን። ፅቡቅ ትውስኸላ ኣለካ ድዩ ተክለስ ግብዣ ኣነ ቴዲ ድውስኸላ የብለይ ከዛ ናይ ገብረስኪና ያደላትኒ ኣብዚ ምድሪ ንፈልጦም ኣብ ንፈልጦም ይድመስለኒ ኮንሽስ ከም ንኸውን ኣቦና ዝነበረት ኣቦና ከምንኮነስ ደለኒ እዩ ናው በዓልቲ ቤትና ዝነበረት ከምዝነበረት ግድና ኣይኮነት ዝነበረ ሪሌሽንሽፕ ኣቁፅል ዘይኮነ ሲ ግን ኮንሽስ ኢና ከንከውን ዝብል ዘሎ ይመስለና። ያ እግዚኣብሔር ይመስገን ኣብ ሰማይ ምስከድና እግዚኣብሔር ይመስገን እቲ ናይ ምድሪ ተዘክሮታት ከምዚ ክትብሎ ፀናሕኩም ካልእ ሰብ ኣይኮና ንቀየር ንሕና ኢና ናብ ሰማይ ንኸይድ። ስለዚ እቲ ኣብዚ ምድሪ እዚ ዝነበረና ዝምድና ኣብዚ ምድሪ ዝነበረና ሂወት ንኩሉ ብፍላይ ምስቶም ምሳና ኣብ ሰማይ ናይ መንግስቲ ሰማይ ወረስቲ ሲ ጥቡቅ ዝምድና እንተሃለውና ዝገርም ኮይኑ ይስማዓንና ብወገነ ዩ ክሪኦ ከለኹ። ስለዚ ኣዚና ክንፅዕር ዘለና ማለት እዩ ስድራና ቤተሰብና ንጎይታ ክቕበልዎ ማለት እዩ ንዘለኣለም ምስቶም ንፈትዎም ክንነብር ማለት እዩ። እግዚኣብሔር ይመስገን እዚ ፍቓድ ኣምላኽ እዩ ማለት እዩ። እግዚኣብሔር ይመስገን በዚ ንኩላትና ክንፅሊ ስለቶም ዘይድሓኑ ቤተሰብና ክንፅሊ ይግባኣና እዩ ማለት እዩ። እግዚኣብሔር ይመስገን ተኻፈልቲ ሰማያዊ መንግስቲ ክኾኑ እማ ኣብ መወዳእታ እዚ ፕሮግራም እዳጠቃለልና ኢና ንኸይድ ዘለና እዛ መፅሓፍ እዚኣ ምናልባት ሓደ ካብቲ ኣዝዩ ንዓይ ዝተንክፈኒ ናይ ሃዋርያ ጳውሎስ እዩ። ምናልባት ኣብ ዝኾነ ይኹን ካልእ ምግላፃት ብዛዕባ ሃዋርያ ጳውሎስ ወይ ምስ ሃዋርያ ጳውሎስ ተራኺበ ክብል ምናልባት ሓደ ሰብ ሰሚዐ ኣለኹ። ግን ናይዚ ብጣዕሚ ኣዝዩ ተንካፊ እዩ ማለት እዩ ናይ ሪክ ጆይነር ማለት እዩ። ሃዋርያ ጳውሎስ ከመይ ረኺብኩም እስከ ሕፅር ኣቢልኩም እቲ ኣብዚ መፅሓፍ እዚ ንረኽቦ ሃዋርያ ጳውሎስ እቲ ትሕትንኡ ዝያዳ እቲ ናይ መፅሓፍ ቅዱስ ሃዋርያ ጳውሎስ ንዓይ ኮይኑ ተሰሚዐኒ ማለት እዩ። ብጣዕሚ ተገሪመ ማለት እዩ። እቲ ንዓና ዝሃቦ መልእኽቲ እውን ኣሎ ነዛ ኣብዚ እዋን ዘላ ቤተ ክርስትያን ብዛዕባ ተን መልእኽታቱ እንታይ ክንገብር ከም ዘለና እስከ ንሓደኹም ዕድል ክህብ ብዛዕባ ተዘክርዎ ነገር ተሃልዩ ማለት እዩ። ሃዋርያ ጳውሎስ ምናልባት ኣብተን መልእኽታቱ ብዙሓት ሰባት ብዙሕ ትርጉም ክህብዎ ኣብ ዘመን እዚ ከም ዝረአዩ ንሃዋርያ ጳውሎስ ከም ሓደ ፍሉይ ነገር ገይሮም ከም ዝገልፅዎ ነገር ግን እሱ ብብዙሕ ድኻም ዋላፍተን መወዳእታ ዓመታት ኣገልግሎትስ ብብዙሕ ድኻም ዝሓልፍ ከም ዝነበረ ፀጋ ኣምላኽ ደጊፍዎ ደው ኢሉ ከም ዝነበረ እዩ ዝዛረብ ማለት እዩ። እቲ ናቱ ትሕትና ካብ ናይ ሃዋርያ ጳውሎስ ትሕትናን ልብን ድማ ጎይታውን ከም ምሳሌ ጠቂሱ ካብኡ ክንምሃር ከም ዘለና ብፍላይ ኣገልገልቲ ኮይና እቲ ድፍረት ሓደሓደ ግዜ ወይ ኣብ ኣገልግሎት ኣብ ዓብዪ ኣገልግሎት እግዚኣብሔር ዝፀውዖም ሰባት ሓደሓደ ግዜ ናይ ትሕትና ምጉዳል ክሳዕ ክንደይ ከም ዘውደቖም ውን የርእየና እዩ ጎይታ ውን እቲ ዝህበና ፀጋ ሓደሓደ ግዜ
እግዚአብሔር ምሳና ከም ዘሎስ መረጋገጽ አይኮነን ይሉን ደጋግሞ ዛረብ ንርኢና ማለት እዩ ጸጋ ስለዛሐበና ስቲል እግዚአብሔር ግን ምሳና ናይ ምህላው ወይነት ንሕና ንገብሮ ነገር እግዚአብሔር የጽድቆ ወይ አፕሮቭ ገብሮ ከም ዘሎ ከም ዘይኮነውን የተሓሳስበና እዚና ጥንቁቃት ክንከውን ሃዋርያ ጳውሎስ ካብቲ ዝዛረቦ ዝነበረ መልእኽታት እንተዳ ዝተባሂልናስ ገሊኡ እግዚአብሔር ከም ዝሓቦ ርግፀኛ ኮይኑ ዘመሓላልፎ መልእኽቲ ነይሩ ገሊኡ ግን መንፈስ እግዚአብሔር ዘለኒ ይመስለኒ ግን እዚ ናይ ገዛ ርእሰ እዩ እናበለ ድማ እናፈላለየ ክቐምጦ ከሎ ንርኢ እስከ ገለ ክትብሎ ትኽእሉ እንተዳ ሃሉ ብዛዕባ እዚ ምናልባት ነዞም ኣገልገልቲ ማለት እዩ እዛ መፅሓፍ ብፍላይ ንኣገልገልቲ ኣዝዩ ዓብዪ ትምህርቲ እያ ተመሓላልፍ ብትሕትና ትሕት ኢልና ንክርስቶስ መሲልና ከንመላለስ ከም ዘለና ተዘይኮይኑ ግን ኣብዚ ምድሪ እዚ ኣዝና ዓበይት እናመስልና ኣብ ሰማይ ግን ኣዝና ንእስና ክንርከብ ከም ንኽእል ኢና ናይ ገሊኦም ኣገልገልቲ እውን ከም ኣብነት ኣምፅኡ ኣብቲ ዝተሓተ ክፍሊ ናይ መንግስቲ ሰማይ ዝረኸቦም ኣብዚ ምድሪ እዚ ግን ኣዝዮም ዓበይቲ ፍሉጣት ዝነበሩ ኣገልገልቲ ንረኺቡ ብዛዕባኦም ዝሃበና ምስክርነታት እውን ኣሎ ማለት እዩ እስከ እንታይ ክንብል ንኽእል ብፍላይ ንኣገልገልቲ እውን ከተመሓላልፎ ዝደለኹም መልእኽቲ እንተሃልዩ ገብረዝ ግና ባኸ ክመፅእ ኣምላኽ መስግን ናይ ሃዋርያ ጳውሎስ ከመይ ረኺብካዮ ንዝብል ያው ብዙሕ ነገር ምህረካ እዩ ብዙሕ ነገር ናብ ኣምላኽ መሊስካ ክትቀርብ ገብረካ እዩ ሂወትካ ትፍትሽ ገብረካ እዩ ስለዚ ብዙሕ ተፃራሪ ዝኾነ ነገር ምስ ቃል ኣምላኽ ረኺበ ድብል እምነት የብለይን እቲ መሰረታዊ ንሪኦ ኣብ ሃዋርያ ጳውሎስ ክንዲምንታይ ትሑት ከም ዝኾነ ኢና ንርኢ ማለት እዩ እንደገና ሂወቱ ክግምግማ ከሎ ምልስ ኢሉ ከዓኒ ማለት እዩ ሃዋርያ ጳውሎስ እቲ ንሕና ከም ዓብይ ኣብነት እንወስዶ እኳ ሕፅረታት ከም ዝነበሮ ይደእመን ነይሩ ከምቲ እግዚኣብሔር ዝደልዮስ ብምሉእ በቲ ዝደልዮ ጎይታ ጥራይ እዩ ከም ኣኽብል በቂዑ ኣብ ምድሪ ክገብሮ ዝሃብካ ንኩሉ ፈፂመስ ኣብ ኣኽበርኩካ ኢሉ ሕጂ እዚኣ ጎይታ ከምዚኣ ኢሉ እዚኣ ሕጂ ፍልለየ ንርኣዮ ሃዋርያ ጳውሎስ ጉያ ይወዲአ ኢሉ ጎይታ ግን ጉያ ይወዲአ ይኮነን ኢሉ ኣብ ምድሪ ክፍፅሞ ዝሃብካ ንኩሉ ፈፂመ ኣኽበርኩካ ኢሉ ሕጂ ጎይታ ምድሪ ኣብ ዝመፀለን እዋን ኣብተን ዝነበረኦ ሓፀርቲ እዋን ነተን ክገብረን ዝተዋህብኦ ነገራት ብምሉአን ልክዕ ከምዚ ቸክሊስት ሓንቲ ነገር ምስ ፈፀምካ ራይት ትገብረላ ኩለን ፈፂምዎ ናይ ሓሊፉ ማለት እዩ ሃዋርያ ጳውሎስ ግን ኣብ ዝተወሰነ እዋን ጉይኡ ከምዝወድአ ረዲእዎ ሕጂ ዝቕይሮ ነገር ከምዘየለ ተረዲእዎ ማለት እዩ ሕጂ ክውስኮ ድኽእል ዘጉድሎ ነገር ከምዘየለ ተረዲእዎ ሕጂ ዝኸደሉ ናብ ጎይታ ግዜ ከምዝኣኸለ ተረዲእዎ ማለት እዩ ጉያ ይወዲአ ኢሉ ከዓ እቲ ጉይኡ እውን ናይ ዓወት ከምዝነበረ እውን ገምጊምዎ ማለት እዩ ግን ኣብ መንግስቲ ኣምላኽ ከዓ ምስ ከደ ከዓኒ ግን ካብቲ እግዚኣብሄር ድሃቦ ካብቲ እግዚኣብሄር ዝፀውዖ ግን ካብኡ ትሕት ዝበለ ብብዙሕ ነገር ከዓ ክፍፅሞም ዝግባእ ክኸዶም ዝግባእ ዝነበረ ነገራት ዘይከዶም ክገብሮም ዝግባእ ዝነበረ ዘይገበሮም ነገራት ከም ዝነበሩ ግን ሕፅረታት ከም ዝነበርዎ ከዓ ተኣሚኑ ማለት እዩ ካልእ ኣብ ሃዋርያ ጳውሎስ ብጣዕሚ ትገርም ስነቲ ሂወቱስ ናይ ዕቤት እዩ ነይሩ ዕቤት ዘለዎ እዩ ነይሩ ማለት እዩ ክንሪኦ ከለና ኣብ ብጣዕሚ እታ ዝተንከፈትኒ ናይ ሃዋርያ ጳውሎስ ማለት እዩ ሂወተይ ብምንታይ የጀሚረ ኢሉ ካብ ኩሎም ሃዋርያት ካብቶም ብሉፃት ዝበሃሉ ሃዋርያት ኣነ ብዝኾነ ይኹን ነገር ኣይንእስን እየ ብዝብል እዩ መንገዱ ጀሚርዎ ኣገልግሎቱ ጀሚርዎ ማለት እዩ ሰባት ሃዋርያነቱ ክጠራጠርዎ ከሎ ከምዚ ኢሉ ይእውጅ ነይሩ ብግልፂ ኣነ ካብቶም ብሉፃት ዝበሃሉ ሃዋርያት ዓበይቲ ዝበሃሉ ሃዋርያት ብዝኾነ ይኹን ነገር ኣይንእስን ኢሉ ድሓር ሂወቱ እንዳወሰኸ ኣብ ቤት ኣምላኽ ዘለዎ ዘበን እንዳቁፀረ ክኸይድ ከሎ ግን ብጣዕሚ ዝገርመኩም እዚ ነገር ዝበሊሉስ እንታይ ክብል ጀሚሩ ኣነ ካብ ኩሎም ቅዱሳን ለጠቕ ዝበልኩ እግዚኣብሔር ከዓ እዚ ነገር እዚ ክገልፀለይ ስፈት እዩ ከዓ ኢሉ ከዓኒ ንገዛ ርእሱ ከዓ ኩሎም ቅዱሳን ለጠቕ ዝበለት ከም ምኳና ከዓ ክገልፅ ጀሚሩ ብጣዕሚ ዝገርመኩም ኣብቲ መወዳእታ ድሕሪ እዚ ከዓ እንደገና ከዓ ናብ ካልእ ትሕትና ከዓ ተሰጊሩ እንታይ ኢሉ ካብ ከሎም ሓጥእ ንዝገደድኩ ከዓ ኢሉ ሓጥእ ጥራይ ዶ ይኮንኩስ ካብ ኩሎም ሓጥእ ድማ ዝገደደ ሰብ ከዓ ከምዝነበረ ከማን ገሊፅዎ ኣሎ ብዛዕባ እቲ ናይ ኣብ ዓለም ከለኩ ጥራይ ሂወት ዘይኮነስ ኣብ ቤት ኣምላኽ ከለኩ ከማን እዩ ኢሉ ገሊፅዎ ኣሎ ማለት እዩ ሕጂ ሓጢኣት ዝብሎ ዝነበረ ሱ ያው ከምቲ እግዚኣብሄር ዝበለካ እግዚኣብሄር ዝደለየካ ኮይንካ ደይ ምርካብ ዳ እምበር ብዝሙት ወይ ብስርቂ ብገለ መለ ሃዋርያ ጳውሎስ ዝሕመ ነይሩ ማለት ኣይኮነ ስለዚ እዚኣ ንርዳእ ኢለ ይሓስብ ማለት እዩ ኣብ ሃዋርያ ጳውሎስ ኣነቲ መፅሓፍ ቅዱስ ንፈልጦ እዩ ግን ቁርብ ግን እንታይ ኮይኑ እቲ ሂወቱ ክብፃሕ ደይክእል ኮይኑ እዩ ድስማዓና ነይሩ ካብዚኣ ይ ከዓ ከናግፈና ድፍትን ነይሩ እታ ምግላፂ ኢለ ሓስብ ምክንያቱ ሃዋርያ ጳውሎስ ከምዚ ፍፁም ፐርፌክት ዝነበረ ምንም ጉድለት ዘይነበሮ ናይ ኩሉ ኣገልግሎታት ኣብነትን ርእስን ጌርና ስለንወስዶ ዝነበርና ምናልባት ሂወቱ ከምዚ ክብፃሕ ደይክእል ዓይነት
ከምዚ ከማናስ ድኻም ዘይቀርቦ ዝነበረ ዓይነት ይመስለና ሞት ናዚ ህወትን ኣገልግሎትን ደይብፃሕ ይመስለና ከምኡ ኣይኮነ ከማካትኩም ብብዙሕ ነገር ሰንከልከል ብል ነረ ዘይፈፀምክዎም ሰንከልከል ዝበል ኩሎም ነገራት እውን ነይሮም ከዓ ኢሉ እዛ ነገር እዚኣ ይክምህረና ድፍቲ ነይሩ ሞ ብዙሕ ብምሃርላ ነገር ኣላ ኢለ ይሓስብ ከባ ያ ጎይታ ባረኽካ ገብረ ዝግሓ ወይ እግዚኣብሔር ዝተመስገነ ይኹን እሞ ፕሮግራምና ናብ ምጥቕላል ኢና እዛ መፅሓፍ ኣብ መወዳእታ ተዳርእናያ ናይታ መፅሓፍ ማለት እዩ ይቕፅል ኢላ ትዛዘም እዛ መፅሓፍ ቅፂላ ድያ ኣይቀፀለትን እንታይ ና ብሕጂ ክንፅበ ፅቡቅ ኣምላኽ መስገን እንታይ መፅሓፍ ያው ወግዒ ከይተርፍ ኢልና ይቕፅል ኢልና ኢና ዓፂናያ ማለት እዩ ከምኡ ስለ ኢላ ተዓፅውታ ቀዳመይቲ ክፋል ማለት እዩ ኣብቲ መወዳእታ ሲ ይቕፅል ኢላ ያ ተዓፁ ንሕና ከዓ ከምታ ደላ ተቓልቦ ቃላያ ይቕፅል ኢልና ተርጉምና ኣለና ማለት እዩ ሕጂ ግን እቲ ፀወር ግን ኣብ ልብና የለን ነቲ ካልኣይ ተክፋል ንምትርጓም ኣብ ልብና እቲ ፀወር የለን ንባዕልና ነፍቀዶ ፋሕፋሕ ኢልና ኢና ደለና ስለዚ ሕጂ ኣብ ልብና የለን እቲ ፀወር እቲ ካልኣይ ክፋል ንምትርጓማ ማለት እዩ በዚ ኣጋጣሚ እንታይ ክንብል ንፈቱ ሲ ምናልባት ገለ ሕዋት ነታ መፅሓፍ ብትግርኛ ደንበብኩም ጎይታ ድማ ንክትርጉሙ ከኣብ ልብኩም ምናልባት ከምዚ ድሌት ፀዓት ወይ ከዓ ድርኪት ዝሕደረልኩም ኣሕዋት ይቅፅል ኢላ ስለደላ ብኣስ ንሕና ክንትርጉማ መሲልኩም ኣብ ናይ ካልኦት ዕዮ ምናልባት ኣብናትና ዕዮ ከይተኣት ንሕና ዝጀመርናይ ስኹም ኣብ መንጎ ከይትኮልፉ ገለልኩም ምናልባት ዝተተሓስኩም እንተለኹም ክትርጉምዋ ሰሓራ ይኹም ንሕና ናይ ምትርጓማ ፀወር ሕጂ የብልና ነታ ካልኣይ ትክፋል ማለት እዩ ሓደርግ ነገር ኣርጊፅና ክንዛረቦ ንክእል ግን እታ ካልኣይ ትክፋል እውን ኣዝዩ ጠቃሚ ዝኮነ ኣዝዩ ብሉፅ ዝኮነ ምግላፃት ዝሓዘት እያ ንቤተክርስትያን ኤርትራ ክጠቅም ዝክእል ብዙሕ ምግላፃት ኣለዋ ስለዚ ኣምላኽ እንተረዲእኩም እትሉ ነገር እውን ኣብ ልብኩም ተምፅዎ ተሲእኩም ዕዮዩ ንሕና ከዓ ብዓቕምና ብደፍቀዶ ኩሉ ማለት እዩ ብምክሪ ይኹን ብፋይናንስ ይኹን ብፍላይ ብታት መፅሓፍ ንምሕታም ማለት እዩ ኣብ ዝግበር ክሳይ ኣነ በዓልቲ ቤተይ ንኣብነት ኣብቲ ፋይናንስ ብዓቕምና ክንዋሳእ ድልዋት ኢና ማለት ነታ መፅሓፍ ንምሕታም ኣብ ዝግበር ክሳያት ካልእ እውን እታ መፅሓፍ እውን ኣላትና ኣብዚ እታ መፅሓፍ እውን ክንሰደልኩም ንክእልታ ካልኣይ ክፋል ማለት እዩ ንመተርጎሞ ክትጥቀሙላ ርእስታ እንታይ ትበሃል ዘኮል እንድያ ትብል ከም ካልኣይ ክፋል እትረኣይ ተባሂላ ክትቅፅል ትኽእል እያ እምበር ፍሉይ ርእስታ እዩ ደለዋ ትፅዋዓ እያ ትብል ሳኸያ ስለዚ ክትርጉምዋ ኣብ ልብኹም ዝተላዕለ ኣሕዋት ነፃ ይኹም ክትርጉምዋ ንሕና ድማ ኣብ ገልኹም ኣለና ኣገዳሲት መፅሓፍ እያ ድማ ክንብል ንፈቱ ማለት እዩ ራይ እግዚኣብሔር ዝተመስገነ ይኹን እቲ ክበሃል ፅንሐ ሰሚዕና ኣለና ነዛ መፅሓፍ እትራእይ ቀዳማይ ክፋል ኣሕዋትና ተክለዝጊ ሄኖ ከምኡን ገብረዝጊ ብሓባር ኮይኖም ተርጉሞም ኣቕሪቦምልና ኣለዉ እታ ካልኣይ እቲ መፅሓፍ ድማ ዘኮል ዝብል ኣርእስቲ ዘለዋ ኣዝያ ሃናፂት ምዃና ኣገዳሲት መፅሓፍ ምዃና ሓውና ገብረዝጊ ክገልፅ ፀኒሕሎ ነዛ መፅሓፍ እዚኣ መጀመርያ ከነንብባ እሞ እንተደኣ ኣብ ስነ ፅሑፍ ኣብ ምትርጓም ንነጥፍ ኣሕዋት ሃሊና ድማ ነዛ መፅሓፍ እዚኣ ክንትርጉማ ኩላትና ድማ ንሕና ውን ከም ሰማይ ቲቪ ሚኒስትሪ ኣቕምና ዘፈቐድዎ ኣበርክቶ እውን ክንገብር ከም ንኽእል በዚ ኣጋጣሚ ነዚ ሚኒስትሪ እዚ እውን ኮንታክት ክትገብርዎ ትኽእሉ ኢኹም ቲቪ ሰማይ ኣት ጂሜይል ዳትኮም ናብ ዝብል ኢሜይል ኣድራሻና ብምፅሓፍ እውን ኣብዚ ዕዮ እዚ ክትሳተፉ ድሌት ዘለኩም ኣሕዋት ክትረኽቡና ትኽእሉ ኢኹም ማለት እዩ እግዚኣብሔር ዝተመስገነ ይኹን በዚ ኣጋጣሚ እዚ ክንላቦ ንደሊ እታ መፅሓፍ ግን ኣይተተርጎመትን ስለዚ ኣብ ሰማይ ቲቪ ግን ምናልባት ገብረዝጊ ሓንቲ ምዕራፍ 10 ናይታ ዘኮል ትብል መፅሓፍ ግን ተርጊምካ ኣለኻ ንሳ ድማ ኣብዚ ዝቕፅል መደባት ሰማይ ቲቪ ከነእትዋ ምኳና ብዚ ኣጋጣሚ ክሕብረኩም ይፈቱ ማለት እዩ ምናልባት ንዓ ምስተኸታተልኩምን ዝያዳ ኣብታ ካልእ ትኽፋል ዘለኩም ተገዳስነት ከምዝዓዝዝ በዚ ኣጋጣሚ እዚ ክገልፀልኩም ይፈቱ ማለት እዩ ኣዝያ መሳጢት መፅሓፍ ኢካ ንቢብያ ኣለኹ እታ ምዕራፍ 10 ሓውና ገብረዝጊ ብርሃነ ስለ ዝተርጎማ እታ መፅሓፍ ወይ ዛ ምዕራፍ እዚኣ ኣብ ሰማይ ቲቪ ከነቕርበልኩም ኢና እምበኣር ኣብ መወዳእታ ፕሮግራምና ናብ ምዝዛሙ ስለ ዝኾነ እዚ ፕሮግራም ከይተዛዘመ ከሎ መወዳእታስ ክንብሎ ኣለና ዝተረስዐ ወይ ኣነ ዘይልዓልኮ ብሕቶ ወይ ከተመስግኖም ትደሊ ሰባት ድዩ ዝኾነ ኣብ ውሽጡኹም ዘሎ ዕድል ንዓኹም ክበኩም ማለት እዩ ብኣኻ ተክለ ዝጋሕ ጀምር ቴዲ ኣነ እኳ ቴንክዩ ስለዝገበርካልና ግን ኣብዚ ሓፈሻዊ ናይ ስነ ፅሑፍ ነገር ኣብ ናይ ዓድና ነገር ክትዝክር ከለካ ስደት
እቲ መከራ ናይታ ማሕበር ኣምላኽ ንብዙሕ ዕዮታት ኣቋሪፁ እዩ ክብል ዝኽእል ንብዙሕ ነገራት ናሃሪሞ እዩ ዝተበጋጊሱ ዝነበረ ናይ ምትርጓም መፅሓፍቲ ነቲ ንህዝብና ክንበፅሖ ንሓስቦ ዝነበርና ብብዙሕ ነገር ተሰናኺሉ እዩ። ግን ኣብ ደገ ወፂእና ከለና ከዓ ሕጂ ብዙሕ ዕድላት ኣለና ማለት እዩ ብዙሕ ዕድላት ኣለና ብከምዚ ተወዳዲብና ብሓንሳ ብጉጅለ ኮይንና ከዓ ኩሉ ኣለና እቲ ግዜ ኣሎ እቲ ቴክኖሎጂ ኣሎ ዋላውን ገንዘብን ንምሕተሚ እውን ንሰባት ስለዘይኮና ስለዚ ከምዚ ዓይነት ናይ ጉጅለ ብሓንሳ ኮንካ ተከፋፊልካ እተዓዩ ዕዩ ኣዝዩ ውፅኢታዊ ክኸውን ስለዝኽእል ከምዚ ዓይነት ሓሳብ ዘለኩም ሰባት ነዚ ኣገልግሎት እዚ ክትነጥፉ ክተግሁ ንላወቅ ብዓብዩ ካትድ ከዓ ዘለለና ፀኒሑ ሰማይ ቲቪ እውን ዝጉዳይ ዝክሕግዘና ስለዝኽእል ስለዚ ሓደራኹም ነቲ ዝተረስዐ ኣገልግሎት ንኩላትኩም ሰማዕቲ ነዚ ዝተረስዐ ኣገልግሎት ንህዝብና ንምብፃሕ ብከምዚ ዝብስነ ፅሑፍ ክንጠቅ እውን ዓብ ደገ ስለ ዘሎ ኩላ ኩሉ ንኩሉ ሰብ ክትርጉም ብፍላይ ንዝኽእል ክፅሕፍ ንዝኽእል ዚ ከነዘኻኽሮ ደስ ዝብለኒ ማለት እዩ። ጎይታ ይባረኩ። ጎይታ ኣባረኽካ ተክለዝጊ ገብረዝካ ሓወይከ ትብሎ ትደሊ ራይት ድሓወይ ጎይታ ይባረኽካ ያው ጎይታ ይባረካ ከምዚ ዓይነት መድረክ ከፊትካ ክተራኽበና ትሎ ድክኣልካ ማለት እዩ። ጎይታ ይባረካ እግዚኣብሔር ኣገልግሎትካ መመሊሱ የስፋሓዮ እንታይ ክብል ደለይ ሓደ ክልተ ለቦዋ ሓደ ክልተ ሰለስተ ለቦዋ ዓንተ ወይ ከይጠቐስኳ ዝሓለፍኩ ክንልምን ከለና እንታይ ከምትልሙኑ ሲ ኣይትፍልጡን ይኹም ኢሉ እንደገና ድማ ሰሎሙን ምስ ለመና ከዓ ሲ እቲ ሰሎሙን ዝለመኖ ድማ ከዓ ንጎይታ ባሃበሎ ኢሉ እጂ ቃል ኣምላኽ ግን እንታይ ይብለና ዝለመናዮ ኩሉ ከም ንረክብ እዚኣ ሓሳብ እዚኣ ከይገለፅኳ ክሓልፋ ውሽጢ ይቅር ስለዝበለትኒ ዝለመናዮ ኩሉ ከም ንረክብ ቃል ኣምላኽ ይብለና እዩ። ዝለመናይ ይቕበል ዝደለየ ይረክብ ማዕፅኹ እኳን ዘበለውን ይክፈተሉ ኢሉ ሕጂ እዚኣ ናይ እግዚኣብሄር መምርሕያ እግዚኣብሄር ንቓል ክብል ዝለመናዮ ኩሉ ክህበና ይፅቁመን እዩ። እግዚኣብሄር ንያዕቤጥ ዝለመኑ ኩሉ ይህብዎ እዩ። ዶባታያ ዝፈሓለ ኢልዎ ካብ ክፉ ሓልወን ኢልዎ ኣብዚ ክትክዎ ኩሉ ምሳይኩን ኢልዎ ማለት እዩ። ኣርባዕተ ነገራት ለሚኑ ማለት እዩ። እተን ኩለን ዝለመነን ግን ኣብ ገዛ ርእሱ ድሽክርከራየን ነረን ማለት እዩ። ኣብ ኣምላኽ ዓብ ዝገብሮ ኣብቲ መንግስቲ ኣምላኽ ዓብ ዝገብሮ ነገራት ኣይነበራን። ሕጂ ክልተ ዓይነት ናይ ያዕቤፅ ዓይነት ልመና ከይነ ልምን ብጣዕሚ ክንጥንቀቕ ኣለና። ልመናና ናይ ሰሎሙን ዓይነት ክኸውን ከም ዘለዎ ብጣዕሚ ክንጥንቀቕ ኣለና። ገሊኦም ልመና ናይ ያዕቤፅ ልመና ንኣብነት በረኸት ሃበኒ ኢሉ በረኸት ጥራይ ካልእ ሒዛታት መፅእ ተወስተለ ቃቢት ነገር የብላን ማለት እዩ። ሰሎሙን ዝለመኖ ግን ጥበብ ይለሚኑ እታ ጥበብ ግን ምስኣ ተለቃቢ ነገር ነይርዋ ማለት እዩ። ሃብትን ክብረትን ገለ ኢሉ ኣይተፀበየን ሰሎሙን። ግን ጥበብ ስለዝለመንካ ሲ እታ ጥበብ ሲ ምስኣ ከዓ ሃብትን ክብረትን ኣለዋ እሞ ሃብትን ክብረትን ከዓ ካልእ ንጉስ ዘይነበረ ክበካ ኢልዎ እግዚኣብሔር። ሕጂ ትልመናና ኩሉ ግዜ ሲ ከምዚ ክኸውን ከም ናይ ሰሎሙን ክኸውን እግዚኣብሔር ይርዳኣና እዚኣ ንኩላትና ንኣገልገልቲ ንምእመንን ዝገድፈያ እግዚኣብሔር ዝለመና ዩ ንቓሉ ክብል ይህበና ዩ ዝለመነ እዋሃቦ እዩ ዝብል ቃል ኣምላኽ ዝደለየ ይረክብ ማዕፅኳኳ ዘበለውን ይክፈተሉ እዩ። እዚ ደይቀየር ቃል ኣምላኽ እዩ ቃሉ ከኽብር ክብል እግዚኣብሔር ዝለመና ዩ ይበና እዩ። እቲ ዝህበና ነገራት ግን ሓደ ግዜ ዝሰብረና ከይኮውን ወይ ከዓኒ ካልኣይ ተለቃቢ ዘይብሉ ነገር ከይኮውን ምእንቲ እተን ተለቃቢ ዘለዎን ነገራት ንለምን ማለት እዩ። ስለዚ ፍቅርን ትሕትናን ብጣዕሚ ተለቃቢ ነገር ኣለዎን። ዝገርመኩም ሲ ሓይልን ቅብኣትን ፀጋን እንተለሚና ሰነ ንድዋሃባና ካልእ ሒዘንኦ ድመፃ ነገር የብለን ፍቅር እዚአ እንተኮይነ ባህግና ኩሉ ግዜ ፀሙን ፀሎትን ሒዝና ኣብ ቅድሚ ኣምላኽ በዘን ነገራት እዚአ ንበክ እንተኮይና ሓይልን ፀጋን ቅብኣትን ሃበኒ እንዳበልና ክሳይ ንገብር እንተኮይና እግዚኣብሄር ክበና እዩ። ምስአን ግን ካልእ ድመፅእ ነገር የለን። ፍቅርን ትሕትናን እንተኮይኑ ብክያትና ግን በዘን ነገራት እዚአ ንወድካ የሱስ ክርስቶስ ኣምስለኒ ንሃዋርያ ጳውሎስ ኣምስለኒ እንተየልና ግን ብጣዕሚ ዝገርመኩም እዚአን ተለቀብቲ ነገር ኣለዎን። ምስአን ከዓኒ እዚ ሓይሊ ዲና ክንብሎ ዝፀጋ ዲና ክንብሎ ዝቅብኣት ዲና ክንብሎ ባዕልን ሒዘን እየን ድመፅእ ሓይሊ ከይለመና ማለት እዩ ፀጋ ቅብኣት ከይለመና ማለት እዩ። ስለዚ እዚኣ ዓንቲ ወይ ዝፀገርኳ ኣብዚ ደጊመ ከስመረላ ይደሊ ማለት እዩ። ሓንቲ ሓሳብ ክጠቕሳ ዝብል ብተወሳኺ ግን ከም ናይ ስነ ፅሑፍ ነገርቲ ናይ ኤርትራ እዚ ድኸም ድበለ ንዲ ብቐፃለ ሲ ዋላት የዳሓወይ እውን ከም መሳለጢ ኮይኑ ማለት እዩ መድረክ እውን ስለዘለካ ንቐፃለ ድብል ዘለኹ ግን እቶም ናይ ስነ ፅሑፍ ዝምባለን ኣብዚ ናይ ስነ ፅሑፍ ንነጥፍ ድማ ከምቲ ናይ ዘማርያን ጥርናፈ ደሎ ከምቲ እውን ናይ ኣገልገልቲ ካልኦት ናይ ወንጌላውያን
ናይ ኣብያተ ክርስትያናት ክርናፈደሎ እቶም ፀሓፍቲ ውን ኣብ ምስነ ፅሑፍ ንዋሳ እውን ንሕድሕድና ክንደጋገፍ ምእንቲ ማለት እዩ ብገንዘብ ድኽእል ብገንዘብ ብኤዲቲንግ ድኽእል ብኤዲቲንግ ብገለ ብምክሪ ክንደጋገፍ ምእንቲ ሓደ ከምዚ ቅርናፈተ ዝህልወና ሲ ናብኡ ቢልና ከዓ ፀር እንተንስከም ኩላትና እሞ ከመይ ጌርና ዝጥርናፈ ክነምፅኦ ንክእል ናብ ወፃኢ ዘለና እቶም ኣብ ሃገር ዘለውን ማለት እዩ ምክንያቱ እቶም ኣብ ሃገር ዘለዉ ካባና ብብዙሕ ብፋይናንስ ምናልባት ደገፍ ደል ይኮኑ ብካልእ እውን እሶም ከዓ ብግዜ ከዓ ካባና ንላዕሊ ከዓ ናይ ግዜ ክስታይ ኣለዎም ተደጋጊፍናስ ብዙሕ ነገር ክነበርክት ንክእል ብል እዚ ጎይታ ይበር ያ ብጣዕሚ ኣዝዩ ኣገዳሲ ዝኾነ መዛዘሚኢኻ ጌርካ ነዚ መደብ ሓቂ እታ መወዳእታ ብፍላይ ዝጠቐስካ ጥርናፈ ናይ ፀሓፍቲ ብፍላይ ኣብ ስነ ፅሑፍ ንነጥፍ ኣዝዩ ኣገዳሲ እዩ ስጋ ሕጂ እውን ሓበራዊ ዝኾነ ናይ ፀሓፍቲ ወይ ድማ ኣብ ስነ ፅሑፍ ንነጥፍ ጥርናፈ የብልናን በዚ ኣጋጣሚ ድማ እዚ ዝበልካዮ ሓሳብ ኩላትኩም ነዚ መደብ እዚ ትከታተልዎ ኣብ ስነ ፅሑፍ እትነጥፉ ዝፀናሕኩም ወይ ድማ ኣብ ስነፅሑ እትነጥፉ ዘለኹም ወይም ክትነጥፉ እትደልዩ በዚ ነገር እዚ ክንፅሊ እግዚኣብሄር ነዚ ናይ ስነ ፅሑፍ ዓውዲ ኣብ ክርስትና እግዚኣብሄር ዓብዪ ምትስሳዕ ክገብር እሞ በዚ ድማ ቤተ ክርስትያን እዚ በኺሩ ዘሎ ኣገልግሎት ምክንያት ስደት ኣዝዩ ክባራታዕ ንሓድሕድና ተኣሳሲርና እንዳተደጋገፍና ከምዚ ነዛ መፅሓፍ ራእይ ተተሓሒዞም ተደጋጊፎም ሰለስትኦም ኣሕዋትና ነዛ መፅሓፍ ኣቢድና ንዓብ በረኸት ድማ ኮይኖምና ዘለዉ ንሕና እውን ብዓለም ለኸ ደረጃ ዘለና ቴክኖሎጂ ተጠቒምና ተመክሮታት እንከፋፈለሉ ንሓድሕድና ብሓባር እውን እንዓየሉ ብዙሕ ዕድላት ባይታታት ስለ ዘሎ ክንራኸብ ነዚ ዓይነት ባይታ ንክነጣጥሕ ልብና ኣዚና ክነዳሉ በዚ ድማ ክንፅሊ ይግባአና እዩ ማለት እዩ ንሕና ከም ሰማይ ቲቪ ብዛዕባ እዚ ብዩቱብ ክንሰርሕ ከም ዝኾንና በዚ ኣጋጣሚ ገብረ ስጋሕ ወይ ክገልፀልካ ይፈቱ ዓቕምና ዝፈቅዶ ማለት እዩ ነቶም ነዚ ኔትወርክ እዚ ኣብ ምፍጣር ኣዝዩ ኣገዳሲ እዩ ከምዚ ክትብሎ ዝፀናሕካ ማለት እዩ እሞ ፕሮግራምና ኣብዚና ክንዛዝሞ ትዕላልኩም እኳ ኣዝዩ መሲጥኒ ክቐፅል ምደለኹ ነይረ ብግዜ ስለዝተገደብና ጥራሕ እምበር ብሓቂ እቲ ካባኹም ክወፅእ ዝፀንሐ ምግላፃት ሰሚዕካዮ ዘይፅገብ እዩ ብሓቂ ኣዝየ ደስ ኢልኒ ብጣዕሚ እየ ተባሪኸ ምሳኹም ንኽፋለጥ ጎይታ ድማ ነዚ ስለ ዝፈቐደ ኣዝየ ዕድለኛ ብሓቂ እግዚኣብሔር ክባርኸካ ተኮይኑስ ምናልባት ብገንዘብ ሰብ ዝባረኽ ጥራሕ ዝመስለና ኣለና እቲ ዝዓበየ ናይ ኣምላኽ በረኸት ግን ሰብ እዩ ሰብ ዝህበካ እግዚኣብሔር ክባርኸካ ኸዱ ኣነ ካብቲ ደስ ዝብለኒ ድማ ንዓኻትኩም ኣሕዋት ከማኹም እግዚኣብሔር ስለ ዝሃበኒ ኣዝ ዕድለኛ እዩ ንኣምላኽ ድማ ኣዝ እየ ስለኹም ዘመስግኖ ማለት እዩ ብጣዕሚ ካባኹም ብዙሕ የ ዝመሃር ማለት እዩ ብጣዕሚ ዘኽብረኩም ኣዝየ ዘፍቅረኩም ኣሕዋተይኹም መዋርስተይኹም ኣብ ካልእ ሰፍሐ ኣጋጣሚ ከም ንረኸብ ድማ ርግፀኛ እየ ካልእ ዝዓበየ ካልእ ዕዮ ማለት እግዚኣብሔር ዝተመስገነ ይኹን ስለቲ ዝነበረና ግዜ ንኣምላኽ ኣዝየ የመስግኖ ንስኻትኩም ውን ግዜኹም ሰዊኢኹም ብዓብዪ ድማ ነቲ ብዙሕ ዝደኸምኩምሉ መፅሓፍ ንህዝቢ ኣምላኽ ክጥቀምሉ ኢልኩም ብኸምኡ መሃብኩም ኣብ ከምዚ ድማ ምረኸብና ብሓቂ ንኣምላኽ ኣዝየ እየ ዘመስግኖ ማለት እዩ እግዚኣብሔር ዕዝዩ ዝባረኽኩም ሓዳርኩም ውሉድኩም ኣገልግሎትኩም ኩሉ ይባረኽ ናይ ሎሚ ፕሮግራምና ድማ በዚ ክንዛዝሙ ኢና ዝኸበርኩም ተኸታተልቲ ሰማይ ቲቪ ሓንቲ ኣገዳሲት ነጥቢ ዝረሳዕኽዋ እዛ መፅሓፍ ብዙሓት ሰባት ኣብቲ ናይ ኮመንት ሴክሽን ወይ ብኢሜይል ብምፅሓፍ እዛ እትራእ እትብል መፅሓፍ ካበይና ክንገዛእ ንኽእል ከንንብባ ንደሊ ኣለና እታ መፅሓፍ ዝበልኩም ኣለኹም እሞ ብዛዕባ እዚ ምናልባት ተወሳኺ ገብረ ዝግሓወይ ስለ ዘለዎ እንተኾነ ግን እቲ ክትገዝእሉ ትኽእሉ ቦታ ኣብዚ ታሕቲ ጌርና ኣለና ከተንብቦ ክትረኽብዎ ትኽእሉ ኢኹም ኣብዚ ናይ ኮመንት ሴክሽን እውን ክትረኽብዎ ትኽእሉ ኢኹም ግን ተወሳኺ መብርህ ንምሃብ ንዓኸ ዓድል ክበካ ገብረ ዝግሓወይ ሃራይቲ ድሃወይ ጎይታ ባረካ ወ እታ መፅሓፍ ኣብ ሰለስተ ቦታታት ክትረኽብዋ ትኽእሉ ኢኹም በቢ ዝቐርበኩም በቢ ዝጠዕመኩም ከዓ ትእዝዙ ትኽእሉ ማለት እዩ ብፖስታይና ክንሰዳእ ማለት እዩ ብኣካል ተሊኹም ከዓ ኣብቶም ቦታታት ከዓ ብኣካል እውን ተራኺብካ ምውሳድ ይከኣል ማለት እዩ ሕጂ ዋግአን እንደገና ከዓኒ ንመን ክንትረኽቡ ኣብቲ ኮመንት ሴክሽን ፖስት ጌርና ኣለና ማለት እዩ ስለዚ ኣብ ሰለስተ ቦታታት እየን ዘለዋቶም ናብ ኣሜሪካ ዝቀርበኩም ወይ ኣብ ኣሜሪካ ብቀሊሉ ዝቀረበ ናብ ኣሜሪካ ዘለኹም ኣብ ኣሜሪካ ሓፍትና ሰምሃር ኣላ ማለት እዩ ኣብ ከባቢ ዳላስ
ኣነ ከዓ ኣብ ካናዳ ኣብ ከባቢ ኤድመንተን ኣለኩ ማለት እዩ። እንደገና ሓውና ተክሽ ከዓ ካብ ሕብረት ኣመንቲ ወንጌል ቤተክርስትያን ኣዲስ ኣበባ ኣብ ክፍሊ ፀሎት ዘገልግል ሓውና እሱ ከዓ ኣብ ኣዲስ ኣበባ ኣሎ ማለት እዩ። ስለዚ ከካ ብጥዕመኩም በብዝጥዕመኩም መንገዲ ነዚ ኣብኡ ኩሉ ናይ ኮንታክት ኣድረስ ኣሎ፣ ኢሜይል ኣሎ፣ ቴሌፎን ኣሎ። ብዝጥዕመኩም መንገዲ ነቶም ሰለስተ ንሰለስተና ኮንታክት ገይርኩም ማለት እዩ ክትረክብዋ ትኽእሉ ኢኹም። ዋጋ ኣለዎ ትዋጋ እውን መስደድ እውን የጠቃልል ማለት እዩ። ኮይታ ይባርኩ ባር ዝኸበርኩም ተኸታተልቲ መደብና በዚ ንክልተ ክፋል ብተኸታታሊ ናብካትኩም ከነቅርቦ ዝፀንሐና ቃል ምሕትት ተርጎምቲ መፅሓፍ እቲ ራእይ ዘካየድናዮ በዚ ክንዛዝሞ ኢና ማለት እዩ። ኣዝኹም ተባሪኽኩም ብዙሕ ተማሂርኩም ክትኮኑ ተስፋ ይገብር። ርእቶኹም ድማ ሃቡና ይኹም ኣብዚ ናይ ርእቶ ሳፅኑ ማለት እዩ። ብስም ኩላትኩም ድማ ንሎሚ ዕዱማትና ከመስግኖም ፈቱ። ንዓኻትኩም ተኸታተልቲ መደብና ድማ ስለቲ እትህቡና ዘለኹም ኣተባባዒ ግብረ መልሲ ድማ ኣዝየ ከመስግነኩም ደሊ ግዜኹም ሰዊኢኹም ነዚ ፕሮግራም እዚ እውን ትከታተልዎ ስለ ዝፀናሕኩም ድማ ኣዝየ ይመስግነኩም። ክሳብ ኣብ ዝመፅእ መደብ እንራኸብ ፀጋን ሰላምን ጎይታናን መድሓኒናን ኢየሱስ ክርስቶስ ምስ ነፍሶ ወከፍኩም ይኹን ብምባል ዝሰናበተኩም ኣሰናዳኢ እዚ መደብ ቴድሮስ ኣብርሃሜ ሻሎም።